ጥንቆላ ቤት አዋቂ ቤት የደሰው ታቃል አባ የእቴ ባለቤት ይሄድ ማን ነው የት እቴ ቷና ባልሽ ነው ጠንቋይ ቤት ሜዳ ጠቋር ይወጋ አመድ በታኝ ይወጋ እሱም ይሄዳል አያቶቻችንም ይሄዳሉ ጠቋር ራሱ አታመልካለች ማ የናቴና ምን ጠቋር አሁን አንተ እዚህ ቸርች ውስጥ ተቀምጣ ማለት እነት እነታቸው ልክ ነው እያልኩ ነው አሁን እነት ምን ስብከቱ ላይ የለ አምልኮ ላይ የለ አሁን እሱ እነት ግን እነታቸው እነዚህ ሰዎች በተለይ እቺ ያለቁት ሁሉ ይህንን ነው እየገመገምት ያለው ልክ ነው ስለዚህ አሁን እግዚአብሔር እዚህ ቤት እንዳለ አረጋግጣል ማለት ነው በሚገባ በደንብ እቺን አሁን አንተን እግዚአብሔር አስነስቶት ስለተናገረ ከቅድም ጀምሮ የነበረ ነገር በሙሉ እውነት ነው ውሸት ነው አሁን በእውነት ይሄ ጉዳይ ምናምን እያልክ ከራስ ጋር አንተ ጭንቅላት በጣም የተማረ የሚመራመር ጭንቅላት ነው ጭንቅላት ውስጥ ያለ አንድ ነገር ቶሎ አትቀበልም ቀርተ የአክስት ምናምን ናት መሰረት ደግሞ ምናቸው ናት አክስታች ዋና ናት አጫጭ በጌታ ክበር አሁን ምን ተሰማክ ኢንጂነር አሁን እግዚአብሔር እንደሚሰራ በደንብ አረጋል እግዚአብሔር እንደሚሰራ በደንብ አረጋል አጨብጨ እግዚአብሔር እንደሚሰራ ጊዮን ቲቪ ወርልድ ዋይድን ይከታተሉ ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ጊዮን ቲቪ ወርልድ ዋይድን ይከታተሉ ከየት ሀገር ነው የመጣው አንተ? አረ ኖ ኖ ኖ ኖ ኳላ ከቃሊቲ ከቃሊቲ ሲጋራ የሚያጨሰው ታውቃለህ? ሲጋራ የሚያጨሰው ወንድሜ አንተ ከማን ጋር ነው እዚህ ቤት የመጣው? ከእህቴ ጋር ከእህቴ ጋር አንተ ጋር ኢየሱስ ደና ነው መጸለይ ይችላል ይችላል ደስ ይለኝ ለምን ታለክሻለሽ ወንድምሽ ወንድምሽ ነው ወንድሜ ነው ማለት ወደ ጌታ ስለመቀደስ ነው መቼ ነው የመጣው በቅርብ ነው የመጣው አጫጭ ወለጌታ ከሆነ ገዳ የተገደለ ይሆን አሜን እህ ወጣል ሊገለው የሚፈልግ መንፈስ አለ ሰላም ላንተ ይሁን መጸለይ ይችላል ይቻላል ከብዙ ሞት ያመለጥከና ልክ ነው ቤተሰቦች በሙሉ የተሳሰሩ ናቸው ምስቀልቅል አድርጎ ሊገድል የወጣ መንፈስ አለ በተለይ 2017 ይሄ ቤተሰብ ሀዘን ሳይነካው አይገባም ብሎ የተማማለውን መንፈስ እግዚአብሔር ዛሬ ገለውታል አሜን እኔ ለራሴ አሜን ብያለሁ አሜን ሀዘን ሳይነካኝ ክራ መጋባ ሳይነካኝ ጨለማ ሳይነካኝ 2017 ገብቻለሁ አሜን አረ አሜን በለይ በጌታ አሜን ስለዚህ በዚህ ወጣት ላይ እማየው እግዚአብሔር እየተናገረኝ ያለው 2017 በሱ ምክንያት ቤተሰቡን ሀዘን እንዲነካ ድንገተኛ የሆነ ሞት እንዲገባ ፕሮግራም ያዘውን አውሬ እግዚአብሔር ገልብጦታል አሜን ካልክ ላንተም ይገለበጣል የአባቶች አምላክ እግዚአብሔር እንደዚህ አለኝ ሞት ተሰበረ አሜን ጥንቆላ ቤት አዋቂ ቤት የሄደ ሰው ታውቃለህ አባ የእቴ ባለቤት ይሄዳ ማን ነው የት እቴ ቷና ባልሽ ነው ጠንቋይ ቤት የሚሄደው አንቺ የቸርች ነሽ ሙሉንጌል መንፈስ ወድቆልኛል እኮ ከዚህ በፊት የዛሬ 2 ሳምንት እሁድ መጥቼ መንፈስ ወድቆልኛል እንግዲህ መንፈስ ካለበት ሁሉ ይውደቅ አሜን ምን ነው አሜን በት አሜን እኛ እንኳን እዚህ ያለን አሁን ሰፈር መንደር ላይ ካለን ወድቆን ነው አሜን አራሜ በለያ አሜን አሃ ተቋር ይወጋ አሜን አመድ በታኝ ይወጋ አሜን ቆጭ ብሎ የሚረገም ይወጋ አሜን ነው? አሜን። ስለዚህ አንቺ ባል ነው ጠንቋይ ቤት ሄደው?
እሱም ይሄዳል አያቶቻችንም ይሄዳሉ ጠቋር ራሷ ታመልካለች የናቴና ምን ጠቋር ወይኔ አጀብጀበ ለጌታ ክብርስ እግዚአብሔር ምንድነው ያለ ጠቋር ምን ይሆናል ዛሬ የማገለግለው እግዚአብሔር መሰከረ ስማገንቶ ኡቅና አገንቶ አንተ ባልተፈጠርክበት ዘመን ዘርዘርን ሲያስገብር የነበረ ጨለማ ተገፈፈ አሜን ታዋሜን በትለን ግን ይሻላል አንተ ጠንቋይ ቤት ሄደሶ አጣቀ የሷን ባል ብቻ ነው መጣቀው አሲያውሩን እየሰማሁት እሱንም እንጂ ሌላ አንተና ለሰዱክም አይኔ አልይትኩም ለብቻዬ ነው የምኖረው እኔ ለብቻዬ ነው የምኖረው ስለዚህ አምልጣህላ አው እኔ እንደዚህ አይነት ንክክት ውስጥ አልገባም የለም እኔ ግን እግዚአብሔር ምን ይያለኝ እንደሆነ ታውቃለህ ቀጣይ ጥቂት ቀናቶች ድንገት ሞተ ባንተ ምክንያት ዘሩ ውስጥ ሐዘን እንዲገባ አሁን አንተ እዚህ ቸርች ውስጥ ተቀምጣ ማለት እነታቸው ነው ልክ ነው ይያልኩ ነበር አይ ቆይ አለ እግዚአብሔር እዚህ ቤት ክብር መስጠት የሚችል ጀግና ካለ አሁንነት ምን ስብከቱ ላይ የለ አምልኮ ላይ የለ አሁን እሱ እነት ከነታቸው ነው እነዚህ ሰዎች በተለይቺ ያልቁጭ ብሎ ይሄን ነው የገመገምክ ያለከው ልክ ነው ልክ ነው ምንም አሁን ስብከት አሁን ምን ተሰበከ ብለና ስብከቱ ነተናገርም አሁን እነዚህ እነታቸው ነው እቺ አሁን በተለይ ምንድነው ነው ያልክ በቃ በኔ ዙሪያና አሁን እነት ነው አሁን እዚህ ቤት እየሆነ ያለው ነገር ይያልክ የለም አምሮ ሁሉ በዚህ ውጥረት ውስጥ ነው ያለው ልክ ነው ልክ ነው አሁን ስመጣም ጌታ ሆይ እነት ከሆነ ተቃላው ጣልኝ ተናገረኝ ብዬ ነበር የመጣው ስለዚህ አሁን በዚህ 11ኛው ባለቀይ ሰዓት አንተን ባላስነሳ እዚህ ቤት ያለው ነገር ሁሉ ውሸት ነው ብለህ ልትሄድ ነበር ልክ ነው ልክ ነው እነት ነው አጀብጀባ ወይኔ ባጀባጀ አታርግ ብዬ አለው አተ እግዚአብሔር ዛሬ ከቤት ላይ ጨለማ ገለበጠ አለ እግዚአብሔር አለ በጌታ ይሻቸዋለሁ ክብር ስጡልኝ ለሱ ለራ አሁን እሱ በቃ ወሬ አሳጣ ነው አጨብጭበ ለጌታ አለ እግዚአብሔር ወሬ አጣ በቃ ባጀባጀ አታርግ አንተ በደንብ አድርገህ አጨብጭብ ምን ምን እንዳለ ታውቃላችሁ በቃ ኦሬዲ የለም እሱ እዚህ ጉባኤ መካከለ የለም በእውነት ነው መናቃችሁ በእግዚአብሔር ፊት ነው ያለሁት የለም እንዳይኖር መንፈሱ አድርጎ ኦሬዲ በሱ ምክንያት 2017 ሐዘን ዘራቸው ላይ እንዲገባ ፕሮግራም ይዟል ይሄን እሱ አያቅም ግን እዚህ ተቀምጦ ማለት አሁን እዚህ ቤት እነት አሁን በተለይ እነታቻን እያለ ፕሮግረስ ምንም የለም በቃ አሁን እሱ ስጋው እዚህ ተቀምጧል እሱ የለም ከዛ ምን አልኩኝ አለ እነት እዛ ቤት ይነገርየው የኡነት ከሆነ አስነስቶ ይናገረኝ ብዬ ነው የመጣሁት አጨብጭበ ለጌታ ክብር ዘንድሮ ወራኞች ወሬ ያጣሉ አረ አሜን በለኝ በጌታ ስለዚህ አሁን እግዚአብሔር እዚህ ቤት እንዳለ አረጋግጣል ማለት በሚገባ እ በደንብ እቺን አሁን አንተን እግዚአብሔር አስነስቶት ስለተናገረ ከቀደም ጀምሮ የነበረ ነገር በሙሉ እነት ነው ውሸት ነው አሁን በእነት ይሄ ጉዳይ ምናምን ይያልክ ከራስ ጋር አንተ ጭንቅላት በጣም የሚመረመር ጭንቅላት ነው ጭንቅላት ውስጥ ያለ አንድ ነገር ቶሎ አትቀበልም ልክ ነው አሁን እሺ እግዚአብሔር አስነስቶ ሞት ተሰበረ ስላለ እነት የዚህ ቤት ፕሮግራም ልክ ነው ትክክል ወደ አንተ ስለመጣ ህ ታይ ዘይት ጠቋሪ ወጋ አሜን አሁን እንደዚህ ቻውን በ11ኛው ሰዓት ባለቀ ሰዓት እንደዚህ ባላስነሳ ከሷ ጋር እኔ ግን በቃ ይያልከ ይያወራ ለቴት አው ከባድ ጊዜ ነበር ባረክ አሜን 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 በቃ ወሪያ ባጭባጫ ታርክ በጌታ ብያል አክ ጫርጎት ጊዜውን አክስሮ ሰዓቱን አክስሮ ወረኛ አርጎ ከዚህ ላይ አስወጣው ያለ መንፈስ ኢየሱስ በድግግ ደቂቃ ውስጥ ከላዩ ላይ ሰበረ አሜን ቀኛስ ከፍ አርጎና ሞት ተሰበረ በሩሲ አሜን
ጨምሩ በጌታ ሰበረ። ኢንጂነር ሰው ታቃለ ነኒ ሰላም ላንተ ይሁን። አሁንሳ አሁንሳ ልክ ነው። አጀብጀው አለ ጌታ አቀበ ባጀባጃ ታርጋተ። ዛሬ ጨለማ ከዘራችሁ ተሰበረ፣ ከልጆቻችሁ ላይ ተሰበረ፣ የሰጋችሁበት ተነቀለ። ቀኝ ከፍ አድርግና ጨለማ አይሆንም በለኛ። ጨለማ ካልሆነ ምን ይሆናል? ብርሃን ይሆናል። ብርሃን ይሆናል። የምትፈልጉበትን ነገር በቀላል መሄዳችሁ የምትወስዱበት አካሄዳችሁ የማይወለጋገድበት አሜን ላለ ይሁንለት። እስኪ ቀኝ ከፍ፣ ጨለማ አይሆንም በሉሽ፣ ብርሃን ግን በሏ በቤቴ ላይ ሆነዋል። አጨብጭባችሁ ለጌታ ክብር ስጡ። አያችሁ እግዚአብሔር ደግ አይደል? አሁን ወስነ ከእግዚአብሔር ጋር መኖር አለብህ። ምቀኛ መንፈስ አለ ነገርህን የሚያበላሽ። ስራክ ወደፊት እንዳይወጣ ኃይለኛ ተግዳሮት እያደረገ ያለ እጅ አለ። እየተጨናነክ እንድትኖር እግዚአብሔር ደግሞ ካንተ ጋር ጉዳይ ስላለው ካለህበት ሁኔታ ነፃ ሊያወጣክ አጄናውስ አገባ። ፍቅርተ ምትባል ሴት አለች እዚህ ቤት። ፍቅርተ ምትባል ሴት ሚያክሷን አንተ ታቃታለህ? ፍቅርተ ምትባል ያክስታችን ልጅ ናት። ፍቅርተ ታቃታለህ? ያክስታችን ልጅ አለች። በራሷ ናት በጌታ ነው? አይ ዓለም ነች። ዓለም ነች። በዓለም ነች። ኢንጂነር ምን አልከ? በዓለም ነች። በዓለም ነች። አጫጭ ፍቅርተ እግዚአብሔር ዛሬ ዘራችሁ ላይ ያለ ጨለማ ገለበጠ። አሜን አሜን። ተወዳት አለ ፍቅርተን? ያው ዘመዳችን ነች። ምን አልኩ ነው? ብዙም ቅርርብ የለንም ግን አዋቂ ቤት ትክክል። በጣም ታም ማለት ሞት ማለት ነው። እኛን አይፈልጉንም በእንቴ ስለሆነ አዋቂ ቤት አዋቂ አይደለም። ጌታ ይገስጸው። ምን ያውቃል እሱ? እነት ነው የተናገረው። አይ ቤት ትክክል። አጨብጨባ ለጉ አትታበዩ፣ በኩራትም አትናገሩ። እግዚአብሔር የተባለለት ክብር ይከባዋል። ከሱ ውጪ አዋቂ አላውቅ። ፍቅርተ ጠንቋይ ቤት ሄዳለች። በጣም ብዙ ዘርዘሮቹ ውስጥ ከእግዚአብሔር ውጪ ቀን ለይቶ መስዋዕት የሚቀበል መንፈስ አለ። ይሄ መንፈስ ደግሞ እሱን ሊገለው ይፈልጋል። ማለት ጤናማ ሰው እሱ ነው። ትክክል። ዘር ውስጥ አለ የሚባል አንድ ብርቅዬ በቃ እንደዛ ብል ጥሩ ነው። እውነት ነው። በቃ የሆነ አንድ እሱ። ስለዚህ መንፈሱ እሱን ሊገለው ይፈልጋል። የአባቶች የአምላክ እግዚአብሔር እንደዚህ አለኝ፣ አራት ሰዎች በቅርብ ቀን በአንተ ዘር ውስጥ ጌታን ያገኛሉ። አጨብጭበ ለጌታ ከበርስ። አራት ሰዎች ደሞዩ ጠንካራ ጠንካራ የሆኑ ሰዎች ናቸው ታልፈው የሚሰጡት። አረ አጨብጭባችሁ ለጌታ ከበር ስጡ። ይህንን ወንድሜን የሚፈልግ ቪዊንዳ ሰከተረበሽ ካንታያ ቶሎ ልብህን ኢንጂነር ለሰው አትሰጥም። አንተ ልክ ነው። ትጠጋና በደንብ አድርጋ ትሰልላለህ። ማታዋጣ ከሆነ ዞር በይ ትላለህ። እንዲህ አትበለኝ። ልክ ነው ወይ? አዎ በለኝ። አዎ ልክ። የምን ደጭጭ ጭንቅላት መነቅነቅ። ልክ ነው። ለኢየሱስ ክብር ይሁን። አሜን። ክብር ይሁንለት ለኢየሱስ። እና እንዲህ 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 በማድረግ ብዙ አሁን አንዷን እንደዚህ ከዛ ሌላዋን ከዛ ሌላዋን እንደዚህ ልክ ነው።
ልክ ነው ብዙ እንትናል ከዛ ለራም ደሲ ያ ግሩፕ እነዛ ማለት አሁን ለምሳሌ እሱን ከነካው ማለት ለምሳሌ እሷን እንትና አይታየም ነው አይ እንደያን ነገር አለበት ከዛ እዘችኝው አቀ እዛ ነ እያልክ እንትን ያላልከው የሆነ ያለ እንትን ያላልከው አሁን ብቻ አንተ ልክ ነው የምትፈልገው ነው ያጣው የሚያስፈልገን ሰው የምትፈልገው ነው ያጣው ልክ ነው ልክ ነው እውነት ነው አማርኛ ይሰምተኛል አዎ የምትፈልገው ነው ያጣው የሚያስፈልገን አይደለም የምትፈልገው አዎ የሚያስፈልገን ሰው የምትፈልገው ነው ያጣው አዎ በተለይ እርግጠኛ የሆነችበት እርግጠኛ የሆነችበት ነገሩ ከአንተ ጋር እንደሚቀጥል ተስፋ ያደረገችዋን ቴስት አደረከና ደርበህ አልከና ወብቻን ለከና ለከና ያው ስሙ ብዙ እንጁ ረፍ ረፍ በሉት የምትፈልገውን ሳይሆን በሉ የሚያስፈልግህን እግዚአብሔር በሏ ያውቀልሃል አጨብጭባችሁ ለጌታ ክብር አሰጡ ስለዚህ በቁጭት በስምክ ላይ አሁን አንተ ተጠራጣሪ ሰው ነህ እነት ነው ብትሞት ሰው አታምን አላምንም ብዙ ጊዜ ቤተሰብም ስለተጎዳ ሰው በማመን ብዙ አልቅሰናል ለሰው መልካም ይሄ መርከም ከላዩ ላይ የተሰበረ ይሆን አሜን አታምን ይክን ስለዚህ እግዚአብሔር እንደዚህ ይላል አራት ሰዎች በቅርብ ቀን ማገለግለው ጌታ መስከረ የዚ ወጣት ቤተሰብ የዚ ወጣት በህይወት ያሉ በሙሉ እግዚአብሔር እንደዚህ ያለኝ ሞትን ስለከለከልኩ የሞት መልአክ በቃ ስላልኩ የዚ ወጣት ዘርዘር በቅርብ ቀን ጌታን ያገኛል አሜን አጨብጭባችሁ ለጌታ ክብር ስጡስ እግዚአብሔር እንደዚህ ያለኝ ከኔ ጋር ተጣበቀ ነጥም ከእግዚአብሔር ጋር አሜን ኃይለኛ መሰረት ማናት አክስታችን ናት ፍቅርተ አክስት ያክስት ምናምን ናት መሰረት ደሞ ምናቸው ናት አክስታችን ዋና ናት አጫጩ በጌታ ክብር አረባጭ ባጫ ታርክ ታውግን አለ እግዚአብሔር እዚህ ቤት አለ ብዙ ክብር ይሁንለት አሜን ብዙ ክብር ሃሌሉያ አሜን እግዚአብሔር እንደዚህ ያለኝ ከዘርዘራቸው መርገምን ሰብሬያለሁ አሜን ከዚህ በኋላ ጥቁር ሊያስለብስ አንገት ሊያስደፋ በተለይ በሱ ምክንያት ነገሮች በሙሉ አሁን የሁሉ አይኖች እሱ ነው ተስፋ ያረጋግጥ እነት ነው ትክክል ከትንሽ እስከ ትልቅ የወለደ ሁሉ የራሱን ህይወት የሚኖር ሁሉ እሱ ላይ ነው መንፈሱ ደግሞ ሊበቀለውና ሊገለው የሚፈልገው እሱ ነው እግዚአብሔር ግን እንደዚህ አለኝ በቃ ብያለሁ አሜን አሜን ለሰው ይሆነለት አሜን የሰይ ሲያገኘው ማንኛውንም መርከም ከዚህ ቤተሰብ ላይ የተከለከለ ይሁን አሜን አሜን እግዚአብሔር ግን እንደዚህ አለኝ በመቃብር አፈር የሚሰራውን ያንን መርከም ዛሬ ሰብሬዋለሁ እሺ ነፃ ወጣችሁ በሏቸው እስኪ አሜን ጨምሩላቸው እስኪ አራት ሰዎች ጌታን ያገኛሉ አሜን አጨብጭበ ለጌታ ክብር ስጥ ኢየሱስ ሲያገኘው እግዚአብሔር ሆይ እውነት አንተ እንዳለህ ሊያውቅ በሚፈልግበት መንገድ ስላገኘው ለስመ ክብር ይሆን አሜን አሁን አንተ በእንደዚህ ነው ልታውቀው ይፈልጋል ልክ ነው በቃ በእንደዚህ መተው ወይ ሰንበዲ ሆነ አገልጋይ መተ ሲናገረኝ ነው ኡነት መሆኑን ማረጋግጣ ልክ ነው ብለህ ነው የመጣው ተጠራጣሪም ሰው ስለሆንኩ አንደኛ እስከ ቀድሙ ድረስ ህዝቡን ሳገለግል ሲሰብክ ሲዘመር የሆነ ምንም ውስጥ የለም አሁን ኡነታቸው ነው ይላል አንተ አው ኡነታቸው ነው የኡነት ጌታ እዚህ ቤት አለ አሜን ክብር ይሁንለት አሜን አሜን
አሁን ምን ተሰማክ እንጂነር? አሁን እግዚአብሔር እንደሚሰራ በደንብ አረጋግጥ። እግዚአብሔር እንደሚሰራ በደንብ አረጋግጥ። አጀብጀብ እግዚአብሔር እንደሚሰራ በደንብ አረጋግጥ። አረ በጭበጫ ታርጌ ቀላል ነገር እንዳይመስልክ። የሰይ ሲያገኘው አቤቱ እግዚአብሔር የዚህ ወጣት ህይወት ኖሮ ከመጣው ይልቅ ሚሄድበት ሩቅ ስለሆነ በእያንዳንዱ የህይወት ምዕራፎቹ አምላክ እንደሆንክ ራስን ትገልጥለት ዘንድ በገለጥክልን እውነት እየኖረ እያስከበረ ዘመኑ ያልቅ ዘንድ ሞገስ አቀን በላዩ ላይ ይውደቅ። አፍን ስጠይ እስቲ አብላፈን 1 2 3 4 5 6 7 ተፈጸመ። አጨብጭበለ ጌታ ከበርስ ባጭባጫ ታርክ በደም ባርከ ለጌታ አጨብጭበለ። የታምራት ቤተ ክርስቲያን ጊዮን ቲቪ ወርልድ